ሰላም ጤና ይስጥልኝ። ካሪ ክልል ቴሌቪዥን የለቱን ዜናዎች ይዘን ቀርበናል። ከዜናዎቹ ጋር ምስጋናው ኃይሉ ነኝ። በቅድሚያም ክልላዊ ዜናዎችም በበጀት ዓመቱ የህዝብ ፍላጎትና ተጠቃሚነት ማዕከል ያደረጉ ስራዎች በስኬት መካሄዳቸውን የሐረሪ ክልል ርዕሰ መስተዳድር አቶ ኦርዲን በድሪ ገልጸዋል። የክልሉ ምክር ቤትም የማካሄድ በጀመረው መደበኛ ጉባኤ የክልሉ መስተዳድር ምክር ቤት የ2016 በጀት ዓመት እቅድ አፈጻጸም ሪፖርትን በክልሉ ርዕሰ መስተዳድር ቀርቧል። ሄኖክ ዘነበ ተጨማሪ ዝርዝር አለው። የሐረሪ ክልል ምክር ቤት ማካሄድ በጀመረው 6ኛ ዙር 3ኛ ዓመት 6ኛ መደበኛ ጉባኤው የ2016 በጀት ዓመት የመንግስትን አፈጻጸም ሪፖርትን ያቀረቡት የሐረሪ ክልል ርዕሰ መስተዳድር አቶ ኦርዲን በድሪ እንደተናገሩት በ2016 በጀት ዓመት በክልሉ ሰላምና ጸጥታን በማስፈን የህግ የበላይነትን በማረጋገጥ በኢኮኖሚና ማህበራዊ ዘርፎች የክልሉን ህዝብ ተጠቃሚ ያደረጉ ስራዎች በስፋት ተከናውነዋል። ጎልተው ከሚጠቀሱ ስኬቶች መካከልም የሸዋሊድ በዓልን በተባበሩት መንግስታት የትምህርት የሳይንስና የባህል ድርጅት ዩኔስኮ የማይዳሰስ የዓለም ቅርስ ዝርዝር ውስጥ ማስመዝገብ መቻሉን አንስቷል። በዚህም የሐረር ከተማ በዩኔስኮ 2 ቅርሶችን ያስመዘገበች ብቸኛዋ የሀገራችን ከተማ መሆኗን መቻሏና እንደ ሀገር ደግሞ ኢትዮጵያ በርካታ ቅርሶችን በዓለም ቅርስነት በማስመዝገብ ከአፍሪካ ቀዳሚ ስፍራን እንድትይዝ ማድረጉን ጠቁሟል። በተጨማሪም የሐረር ከተማን ገጽታ በመቀየር ለነዋሪዎቿና ለጎብኚዎች ምቹ፣ ጽዱና ውብ ከማድረግ አንጻርም በእግረኛ መንገዶች፣ በአረንጓዴ ስፍራዎች ልማት፣ የመንገድ ላይ መብራት ጥራትን በማስፋፋት ውበትና ኮሪደር ልማቶችን የመተግበር የደህንነት ካሜራዎችን ተከላና በሌሎች የመሰረተ ልማት ስራዎች በክልሉ ተጨባጭ ስኬቶች ተመዝግበዋል ብለዋል። እንደዚሁም 26ኛው ዓለም አቀፍ የሐረር ቀን ክብረ በዓልን የሐረር ሰላም የመቻቻልና የአብሮነት እሴትን በሚያጎላ መልኩ በክልሉ ማክበር መቻሉን ያነሱት ርዕሰ መስተዳደሩ በዓሉ 3ኛ ትውልድ ዲያስፖራው ከሀገራቸውና ከክልሉ ጋር በማስተሳሰር አስተዋጽኦ ማበርከቱን ገልጸዋል። በክልሉ የግብርና ምርትና ምርታማነትን የማሳደግ ፍትሐዊነትን ማዕከል ያደረገ የትምህርት፣ የጤና፣ የመንገድና ሌሎች አገልግሎቶችን ማስፋትና ተደራሽነትን ማረጋገጥ፣ የቱሪዝም አቅምን ወደ ሀብት የመቀየር ስራዎች በበጀት ዓመቱ ማስፈጸም መቻሉን ርዕሰ መስተዳደሩ በሪፖርታቸው ገልጿል። የሐረር ከተማን ደረጃ ማሳደግ የቻሉ የጽዳት ውበትና ኮሪደር ልማት የመተግበር የጀጎል የውስጥና ዙሪያ የማልማትና የማስዋብ ስራዎችም በበጀት ዓመቱ በትኩረት የተካሄዱ ስራዎች መሆናቸውን ጠቁመዋል። በክልሉ ምርትና ምርታማነትን ለማሳደግ የምግብ ዋስትናን ለማረጋገጥ ሰፊ ስራዎች መካሄዳቸውን የሐረሪ ክልል ርዕሰ መስተዳድር አቶ ኦርዲን በድሪ ገልጸዋል። በተጠናቀቀው በጀት ዓመትም በክልሉ በኢኮኖሚ ዘርፍ የተካሄዱ ስራዎች ምርታማነትን ከማሳደግ ከስራ ዕድል ፈጠራ አኳያም አበረታች መሆናቸውን ገልጸዋል። ሄኖክ ግርማ ተጨማሪ ዝርዝር ይዟል። የሐረሪ ክልል ምክር ቤት እያካሄደ በሚገኘው 6ኛው ዙር 3ኛ ዓመት 6ኛ መደበኛ ጉባኤ በ2016 በጀት ዓመት ምርትና ምርታማነትን ለማሳደግና የምግብ ዋስትናን ለማረጋገጥ በግብርና መስክ ዘርፈ ብዙ ስራዎች መካሄዳቸው ተገልጿል። የግብርናው ዘርፍ ምርትና ምርታማነትና ከዝናብ ጥገኝነት ከመላቀቅ አኳያ በአረንጓዴ አሻራ መርሃ ግብር፣ በበጋ ስንዴ ፕሮግራም የመስኖ ልማትና የመስኖ መሰረተ ልማቶችን ለማስፋፋት፣ በሌማት ትሩፋትና በከተማ ግብርና መስኮች ከፍተኛ ርብርብ ተደርጓል ተብሏል። የሰብል ምርትና ምርታማነትን ማሻሻል በተመለከተ በ2015-16 በበልግ ጊዜ 168,560 ኩንታል ማሽላና በቆሎ ማምረት መቻሉን፣ በመኸር ጊዜ 15,380 ኩንታል ስንዴ ምርት እንዲሁም የስንዴ ሰብል 32 ኩንታል ማምረት ተችሏል ተብሏል። የበቆሎ ቦሎቄና ሎስ ሰብል በሰፊው ማምረት መቻሉንም ተመላክቷል። በአረንጓዴ አሻራ መርሃ ግብርም 2.1 ሚሊዮን ችግኝ መትከሉ ተጠቁሟል። እንዲሁም በ2016 በጀት ዓመት በሐረሪ ክልል ለ9760 ዜጎች የስራ ዕድል ለመፍ ጥር ታቅዶ ለ8286 ዜጎች የስራ ዕድል መፈጠሩን የክልሉ ርዕሰ መስተዳደር አቶ ኦርዲን በድሪ አስታውቋል። መፍጠር ከተቻለው የስራ ዕድል 50% ድርሻውን ሴቶች ተጠቃሚ ማድረግ ያስቻለ እንደነበርም አውስቷል። በሌላ በኩል ከ218 በላይ ለሚሆኑ አዲስና ነባር አልሚዎች የኢንቨስትመንት ፍቃድ መሰጠቱን የክልሉ ርዕሰ መስተዳደር አቶ ኦርዲን በድሪ ገልጿል። ርዕሰ መስተዳደሩ ለክልሉ ምክር ቤት ባቀረቡት ሪፖርት እንደገለጹት በበጀት ዓመቱ ለ95 አዲስ የኢንቨስትመንት ፍቃድና ለ123 ነባር የኢንቨስትመንት ፕሮጀክቶች ፍቃድ ተሰጥቷል። ከሐረሪ ክልል ቴሌቪዥን ወደ እናንተ እየደረሱ የሚገኙ ዜናዎቻችን እንደቀጠሉ ናቸው። ሐረር ከተማን ለነዋሪዎቹና ለጎብኚዎች ምቹ ለማድረግ ከተማ ፕላንን የመመራት ስርዓትን ለማጠናከር በበጀት ዓመቱ ትኩረት ተሰርቶት እየተሰራ መሆኑን የሐረሪ ክልል ርዕሰ መስተዳድር አቶ ኦርዲን በድሪ ገልጸዋል። በትምህርት በጤናው ዘርፍም የአገልግሎት ጥራት ላይ ያተኮሩ ስራዎች አበረታች መሆናቸውን ተገልጿል። ሄኖክ ግርማ ዝርዝር አለው።
የሐረሪ ክልል ምክር ቤት ያካሄደ በሚገኘው ጉባኤ ላይ የክልሉ መንግስት አፈጻጸም ሪፖርትን ያቀረቡት የሐረሪ ክልል ርዕሰ መስተዳድር አቶ ኦርዲን በድሪ ሐረር ከተማን ለነዋሪዎችና ለጎብኚዎች ምቹ ለማድረግና ከተማዋን በፕላን የሚመራበት ስርዓት ለማጠናከር በ2016 በጀት ዓመት በትኩረት ተሰርቷል ብለዋል። በከተማው ለመኖሪያ አገልግሎት፣ ለንግድ፣ ለኢንዱስትሪና ለተለያዩ አገልግሎት የሚውሉ መሬት በማዘጋጀት ማስተላለፍ መቻሉን ገልጸዋል። ሐረር ከተማን ጽዳትና ውበት በመጠበቅ ረገድ ከተማውን ውብ፣ ጽዱ፣ ማራኪና ለነዋሪዎቿ ምቹ ለማድረግ የአረንጓዴ ስፍራዎች ልማትና የማስዋብ ስራዎችን ጨምሮ የደረቅ ቆሻሻን የማስወገድ ስራ በትኩረት የተካሄደበት ዓመት እንደነበረም አቶ ኡርዲን ገልጸዋል። የደንብ መተላለፎችና ተያዥ ህገወጥ ተግባራትን በመከታተልና በመቆጣጠር ከመቀነስ አኳያ 1290 ህገወጥ ግንባታዎችና 749 ተለጣፊ ግንባታዎች ላይ ህጋዊ እርምጃ መወሰዱን ጠቁመዋል። በ2016 የትምህርት ዘመን 3148 ለሚሆኑ መምህራን የስራ ላይ አጫጭር ስልጠና መሰጠቱን ገልጸዋል። በሐረሪ ቋንቋ 64 መምህራን በዲግሪ ሰልጥነው ለመመረቅ በቅቷል ብለዋል። በበጀት ዓመቱ የክልሉ መንግስት በመደበው በጀት የተገነቡ 40 መኖሪያ ቤቶች ረዥም ጊዜ አገልግሎት ለሰጡና ቤት ለሌላቸው መምህራን በዕጣ ተለይተው እንዲተላለፉ መደረጉንም አውስተዋል። የትምህርት ቤት መገባ መርሃ ግብርን ለማጠናከርም የክልሉ መንግስት በመደበው 27 ሚሊዮን 700 ሺህ ብር ከኦ ክፍል እስከ አራተኛ ክፍል ለሚማሩ 35250 ተማሪዎች እንዲመገቡ መደረጉን ጠቅሰዋል። በጤናው ዘርፍ የእናቶች ህጻናትና ወጣቶች የጤና ሁኔታ ለማሻሻል በትኩረት እየተሰራ ይገኛልን ብለዋል። የጤና አገልግሎት ተደራሽነትን ከማስፋት አንጻርም በክልሉ የማህበረሰብ አቀፍ ጤና መድን ትግበራችን ከ180 ሺህ የሚበልጡ ህብረተሰብ የጤና መድን ተጠቃሚ ማድረግ ተችሏል ብለዋል። በ2017 በጀት ዓመት ምርታማነትን በማሳደግ የኑሮ ውድነትን የማረጋጋትና የህዝብ ተጠቃሚነትን የማስፋት የልማት ፕሮጀክቶች የማስፈጸም ስራ በትኩረት ይካሄዳል ሲሉ የሐረሪ ክልል ርዕሰ መስተዳድር አቶ ኦርዲን በድሪ ገልጸዋል። ርዕሰ መስተዳድሩ የ2017 በጀት ዓመት የክልሉ መንግስትን ትኩረት አቅጣጫንም አመልክተዋል። ዝርዝሩ በተከታይነት ይቀርባል። በአዲሱ በጀት ዓመት ምርታማነትና የታክስ ገቢን በማሳደግ እንደዚሁም የክልሉን ህዝብ ተጠቃሚነት የሚያሰፉ የልማት ፕሮጀክቶችን ለማስፈጸም ሰፊ ትኩረት ተሰጥቶ የሚሰራ መሆኑን የሐረሪ ክልል ርዕሰ መስተዳደር አቶ ኦርዲን በድሪ ገልጸዋል። ለክልሉ ምክር ቤት ዓመታዊ የክልሉን መንግስት የእቅድ አፈጻጸም ሪፖርትን ያቀረቡት ርዕሰ መስተዳደር ኦርዲን የ2017 በጀት ዓመት የትኩረት መስኮችንም አቅርበዋል። በአዲሱ በጀት ዓመት የግብርና ምርትና ምርታማነትን በማሳደግ የልማት ትሩፋት ስራዎችን በማስፋት የቅዳሜና የእሁድ ገበያ አቅርቦትን በማጠናከር የኑሮ ውድነትን የማረጋጋት ስርዓት ተጠናክሮ እንዲቀጥል ይደረጋል ሲሉም ገልጿል። መንግስት በቀጣይም ተከታታይነት ያላቸውና የታክስ ገቢን ለማሳደግ የታክስ መሰረትን ለማስፋት የሚረዱ የሪፎርም ስራዎችን በማጠናከር የልማት ፋይናንስን በራስ አቅም ለመሸፈን የጀመረውን ጥረት አጠናክሮ መቀጠል የሚገባ መሆኑን ርዕሰ መስተዳደሩ ጠቁሟል። ክልላዊ የመጠጥ ውሃ አቅርቦት ጥራትና ፍትሃዊ ተደራሽነትን ማሳደግ፣ የሚስተዋለውን የውሃ አቅርቦት ችግር ለመቅረፍም የተለያዩ አካላት ጋር በቅንጅት ለመስራት ቁልፍ የርብርብ አጀንዳ ተደርጎ ይወሰዳል ብለዋል። በከተማና በገጠር የስራ እድል ፈጠራ በተለይም ሴቶችና ወጣቶችን ተጠቃሚ በሚያደርጉ መልኩ የተጀመሩ ስራዎች ተጠናክረው እንዲቀጥሉ የሚደረግ መሆኑንም አመላክተዋል። ሐረር ከተማን ጽዱ፣ ለነዋሪዎቿና ለጎብኚዎች ምቹ ለማድረግ የአረንጓዴ ልማት እና የማስዋብ ስራዎችን በስፋትና በጥራት ይቀጥላሉ ነው ያሉት አቶ ኦርዲን በድሪ። የጀጎል ዓለም አቀፍ ቅርስ ግንብና ዙሪያውን የመጠበቅ የመንከባከብና ህልውናውን የማስጠበቅ ለቀጣዩ ትውልድ የማስተላለፍ እንደዚሁም ምጣኔ ሀብታዊ ፋይዳ ባለው መልኩ የእንክብካቤ ልማት ለማካሄድ ትኩረት ተሰጥቶ የሚሰራ መሆኑንም አቶ ኦርዲን አመላክተዋል። የህግ የበላይነትን በማስከበር በህገ ወጥ ግንባታና የመሬት ወረራ ላይም የሚታዩ ክፍተቶችን በማረም የማስተካከያ ስራዎች በከፍተኛ ትኩረት ተጠናክረው ይካሄዳሉም ብለዋል። የሲቪል ሰርቪስ ስርዓቱን በማዘመንና የሪፎርም ስራዎችን በመተግበር የተገልጋዩን እርካታ የሚያሳድጉና የአገልግሎት አሰጣጥ ቅልጥፍናና አገራዊ ፖሊሲው ጋር እንዲናበብ የማስተካከያ ተግባራት ማከናወን የ2017 ዓመት አበይት የትኩረት መስኮች መሆናቸውን አመላክተዋል። ዜናዎቻችን እንደቀጠሉ ናቸው። 8ኛው የኢትዮጵያ ስካውት ብሔራዊ ጃምቡሬ ቀንድ በሐረሪ ክልል በስኬት እንዲካሄድ የክልሉ መንግስት ርዕሰ መስተዳደር ላደረጉልን ድጋፍ ልባዊ ምስጋና እናቀርባለን ሲሉ የኢትዮጵያ ስካውት ማህበር መሪዎችና አባላት ገልጸዋል። 8ኛው የኢትዮጵያ ስካውት ብሔራዊ ጃምቡሬ ቀን በሐረሪ ክልል ሐረር ከተማ ከሐምሌ 15 እስከ 20 ቀን 2016 ዓ.ም ጀምሮ በተለያዩ መርሃ ግብሮች ሲከበር እንደነበር ይታወሳል። ሄኖክ ግርማ ዝርዝር አለው።
ስምንተኛ የኢትዮጵያ ስካውት ብሔራዊ ጃምቡሬ ቀን ባሪ ክልል ሀረር ከተማ ካምሌ 15 እስከ 20 ቀን 2016 ዓመተ ምህረት ጀምሮ በተለያዩ መርሃ ግብሮች ተከብሯል። የኢትዮጵያ ስካውት ማህበር ዋና ኮሚሽነር ነብዩ መርድ ስለአከባበሩ እንደገለጹት የኢትዮጵያ ስካውት ብሔራዊ ጃምቡሬ ቀን ከተለያዩ የሀገሪቱ አካባቢዎች የመጡ አባላት በጎ ሲቶቻቸውን ለመለዋወጥና ሀገራቸውንና ማህበረሰባቸውን የማገልገል ተነሳሽነታቸውን ለማጎልበት ታስቦ በየሁለት ዓመቱ የሚካሄድ መሆኑን ገልጸዋል። አሁንም የሁሉም ክልሎችና የሁለቱ ከተማ አስተዳደሮች የስካውት ማህበር አባላት ቀኑን አስመልክቶ ባሪ ክልል ሀረር ከተማ መገኘታቸውን ገልጸዋል። ባሪ ከተማ እየተከበረ ያለው 8ኛው የኢትዮጵያ ስካውት ብሔራዊ ጃምቡሬ ቀን የተሳካ እንዲሆን የሀረሪ ክልል መንግስትና በተለይም የክልሉ ርዕሰ መስተዳደር አቶ ኦርዲን በድሪ ላደረጉት ሁሉ አቀፍ ድጋፍ ልባዊ ምስጋና እናቀርባለን ብሏል። የኢትዮጵያ ስካውት መሪዎችና አባላቱ የኢትዮጵያ ስካውት ማህበር መስራች አባልና የሀረሪ ክልል ጎልማሶች ስካውት ማህበር ኃላፊ መምህር ስዩም በቀለ በበኩላቸው የሀረሪ ክልል ስካውት ማህበር በክልሉ በመልካም ስነ ምግባር የታነጹና አርአያ የሆኑ ሀገር ወዳድ ዜጎችን በማፍራት ረገድ ከፍተኛ አስተዋጽኦ እያበረከተ ይገኛል ብለዋል። ስምንተኛው የኢትዮጵያ ስካውት ብሔራዊ ጃምቡሬ ቀን ከሐምሌ 15 ጀምሮ እስከ ሐምሌ 20 ቀን 2016 ዓ.ም ድረስ ባሪ ከተማ በተለያዩ ስነ ስርዓቶች ተከብሯል። የስካውት መሪዎችና አባላቱ በክልሉ የተለያዩ አካባቢዎች የአረንጓዴ አሻራቸውን በማሳረፍና በተለያዩ መርሃ ግብሮች ፍጻሜውን አግኝቷል። ወደ ሀገር አቀፍ ዘገባዎች አልፈናል። ጠቅላይ ሚኒስትር ዶክተር አብይ አህመድ ለጎንደር አካባቢ ልማት መፋጠን በሰጡት ልዩ ትኩረት የተጓተቱ የልማት ፕሮጀክቶች በፍጥነት እንዲጠናቀቁ አዳዲሶቹም እንዲጀመሩ ላደረጉት እገዛም የከተማዋ ነዋሪዎች ድጋፋቸውን በሰላማዊ ሰልፍ ገልጸዋል። በሌላ ዜና ደግሞ የግብርና ሚኒስትሩ ዶክተር ግርማ አመንቴም በኢትዮጵያ ከአውሮፓ ህብረት የአረንጓዴ ስምምነት ልዑክ ቡድን መሪ ሮቤርቶ ስኬሌሮ ጋር ተወያይተዋል። እነኚህ በሀገር አቀፍ ጉዳዮቻችን ያዝናቸው ናቸው፣ በተከታይ ይቀርባሉ። ጠቅላይ ሚኒስትር ዶክተር አብይ አህመድ ለጎንደር አካባቢ ልማት መፋጠን በሰጡት ትኩረት የተጓተቱ የልማት ፕሮጀክቶች በፍጥነት እንዲጠናቀቁና አዳዲሶቹም እንዲጀመሩ ላደረጉት እገዛ የከተማዋ ነዋሪዎች ድጋፋቸውን በሰላማዊ ሰልፍ እየገለጹ ነው። ጠቅላይ ሚኒስትሩ በልዩ ትኩረት በፍጥነት ተጠናቀው ለአገልግሎት እንዲበቁ በቅርብ አመራር ከሰጡባቸው የልማት ፕሮጀክቶች መካከል የአዘዞ ጎንደር የኮንክሪት አስፋልት መንገድ፣ የአንገረብ የመስኖ የመጠጥ ውሃ ግድብ ፕሮጀክቶችን ተጠቃሽ ናቸው። ነዋሪዎቹ በድጋፍ ሰልፉ ላይ ጎንደርና አካባቢውን የረጅም ጊዜ የልማት ጥያቄዎች ምላሽ ለመስጠት ጠቅላይ ሚኒስትሩን የሚመሩት መንግስት ላሳዩት ቁርጠኝነትና እውቅና እንሰጣለን ሲሉ በሰልፉ ባስተላለፉት መልእክት አስታውቋል። በተጨማሪም የጎንደር ከተማን ቀደም ታሪካዊና የቱሪስት መዳረሻነቷን በሚያጎላ መንገድ በቅርቡ የተጀመረውን የኮሪደር ልማትን ዓለም አቀፍ ቅርስ የሆነው የአጼ ፋሲል አብያተ መንግስት ክን ህንፃዎችን ጥገና ስራ ማስጀመር ነዋሪዎቹ ደስታ እንደተሰማቸው በድጋፍ ሰልፉ ላይ ገልጸዋል። በከተማዋ ፋሲለደስ ስታዲየም እየተካሄደ በሚገኘው ድጋፍ ሰልፍ ወጣቶች፣ ሴቶች፣ የመንግስት ሰራተኞች፣ የሀገር ሽማግሌዎች፣ ሃይማኖት አባቶችና የንግድ ማህበረሰብ አባላት ተሳትፈዋል። የግብርና ሚኒስትሩ ዶክተር ግርማ አመንቴ በኢትዮጵያ ከአውሮፓ ህብረት የአረንጓዴ ስምምነት ልዑክ ቡድን መሪ ሮቤርቶ ስኬሌሮ ጋር ተወያይተዋል። በውይይቱም የኢትዮጵያ ቡና በአውሮፓ ህብረት አባል ሀገራት ገበያ በስፋት እንዲቀርብ ለማድረግ በትብብር እንደሚሰራም ተመላክቷል። የቡና ምርትን እሴት ሰንሰለት ለማሳደግና የውጭ ገበያ አማራጮችን ለማስፋት በሚቻልባቸው ሁኔታዎች ላይም መክረዋል። በኢኮኖሚና ሌሎች ጉዳዮች በትብብር እየሰሩ የሚገኙት የኢትዮጵያና የአውሮፓ ህብረት በተለይ ለአየር ንብረት ለውጥ የማይበገር አረንጓዴ ኢኮኖሚ ለመገንባት በትብብር እየሰሩ መሆናቸው ተገልጿል። ኢትዮጵያ ቡና በህብረት አባል ሀገራት በስፋት ለማቅረብ ኢትዮጵያና የአውሮፓ ህብረት በጋራ እየሰሩ ሲሆን በቀጣይም ተጠናክሮ እንደሚቀጥል ከሚኒስትሩ የተገኘው መረጃ ያመለክታል። የቡና አቅርቦቱና እሴት ሰንሰለቱን ከአውሮፓ ህብረት የደን ጭፍጨፋ ነጻ ደንብ ጋር ማጣጣም እንዳለበትም ተገልጿል። የይርጋለም የተቀናጀ የግብርና ኢንዱስትሪ ፓርክ ውስጥ እየለሙ ከሚገኙት ከአዳዲስ ባለሀብቶች ጋር የኢንቨስትመንት ምክክር በማድረግ በአዲስ አበባ ከተማ እየተካሄደ ይገኛል። መድረኩን የሲዳማ ኢንዱስትሪ ፓርኮች ኮርፖሬሽን ከኢንዱስትሪ ሚኒስቴርና ከተባበሩት መንግስታት የኢንዱስትሪ ልማት ድርጅት ዩኒዶ ጋር በመተባበር እንደተዘጋጀ ተገልጿል። በመድረኩ የሲዳማ ክልል ርዕሰ መስተዳድር ደስታ ሌንዴሞ፣ የኢንዱስትሪ ሚኒስትር መላኩ አለበል፣ የልማት ባንክ የስራ ኃላፊዎች፣ የፌዴራልና የክልል ስራ ኃላፊዎች እንዲሁም አጋር አካላትና ባለሀብቶች ተገኝተዋል።
አቶ ደስታሊን ዴሞ እንደተናገሩት ከሆነ መሰረተ ልማቶቹ ተሟልተውለት አልሚ ባላፕቶች እየተጣበቀ በሚገኘው በርጋለም የተቀናጀ ግብርና ኢንዱስትሪ ፓርክ አዳዲስ ባላፕቶች ቢገቡ ውጤታማ ይሆናሉ። ክልሉ ለፓርክ አስፈላጊውን ድጋፍ በማድረግ በኩልም ቁርጠኛ መሆኑን አረጋግጧል። አቶ መላኩ አለበል በበኩላቸው የርጋለም የተቀናጀ ግብርና ኢንዱስትሪ ፓርክን ጨምሮ 32 ቢሊዮን ብር ወጪ በማድረግ ፓርኮች እንደተገነቡ ገልጸዋል። የቤንሻንጉል ጉሙዝ ክልል የህብረተሰብ ክልል ተወካዮች አጀንዳዎቻቸውን አጠናቀው ለተወካዮቻቸው ባደረ አስረከቡ። በክልሉ ከሐምሌ 17 ቀን 2016 ዓ.ም ተመረጥ ጀምሮ ለሶስት ቀናት ሲያከናውኑት የቆዩትን የህብረተሰብ ክፍሎች ወኪሎች ውይይት ትናንት ተጠናቋል። በሂደቱ በክልሉ ከሚገኙ ሶስት ዞኖች 27 ወረዳዎች የተውጣጡ 420 በላይ ተወካዮች መሳተፋቸው ተገልጿል። ተሳታፊዎቹ አጀንዳዎቻቸውን ይዘው ከሌሎች ባለድርሻ አካላት ጋር የሚመክሩ 60 ወኪሎችን መርጠው አጀንዳዎችን በአደራ ማስረከባቸውን የኢትዮጵያ ሀገራዊ ምክክር ኮሚሽን መረጃ አመልክቷል። የህብረተሰብ ወኪሎች ከሐምሌ 21 እስከ ሐምሌ 23 ቀን 2016 ዓ.ም ድረስ በክልሉ ከሚገኙት ሌሎች ባለድርሻ አካላት ጋር በመወያየት የክልሉን አጀንዳ በጋራ አዘጋጅተው ለኮሚሽኑ ያስረክባሉ ተብሎ ይጠበቃል። ሂደቱ በስኬት እንዲከናወን 11 የአሶሳ ዩኒቨርሲቲ መምህራን በሞዴሬተርነትና እንዲሁም ከተለያዩ የክልሉ ወረዳዎች የተውጣጡ ተባባሪ አካላት ጉልህ ሚና መጫወታቸው ተጠቁሟል። ከሐረሪ ክልል ቴሌቪዥን ለለቱ የነበሩን ዜናዎችን እየመስሉ ነበር። ዜናዎቹ ወደ እናንተ ማድረስ በኩል ምስጋናው ኃይሉ አብራራችሁ ቆይታ አድርጋለሁ። ከቀሪዎቹ የሐረሪ ቴሌቪዥን ፕሮግራሞች ጋር እንድትቆዩ እየጋበዝኩኝ እኔም በዚያ በቃው ሰናይ ጊዜ።